የለውጥ ሐዋርያ መሆን ምን ፈልክ ከሆነ የለውጥ ሐዋርያ ለመሆን የግድ ራሳችንን አቋም ባለውና ወደፊት ራሳችን ላይ ሊያመጣ ለናመጣ ማይት መለወጥ ምን ፈልገውን ነገር መለወጥ ሊያስችለን የሚችል ነገሮች ላይ ጊዜያችንን ማጥፋት አለብን። ለምሳሌ መማር ካለብን መማር አለብን። ራሳችንን መፈተሽ አለብን። የት ጋር እያጠፋው ነው? ምንድነው መስራትን መፈልገው ብለን ማሰብ ምን ይችላል ከሆነ የለውጥ ሐዋርያ መሆን እንችላለን። በተለይ ሴቶች ማረክ በአካባቢያችን ላይ ብዙ ተጽዕኖዎች ሊኖሩ ይችላሉ። ማረክ አንችልም መስራት አንችልም የሚሉ ነገሮች ሊኖሩ ይችላሉ። ወይም ሌላኛው ማህበረሰብ ወይም ቤታችን ውስጥም ቢሆን ተጽዕኖዎች ሊኖሩ ይችላሉ። እናንተ ይሄንን ማረክ አትችሉም ይሄ ለሴት የሚቻል ነገር አይደለም ይሄ ለወንድ የሚቻል ብቻ ነው የሚሉ ነገሮች ሊኖሩ ይችላሉ። ግን እኛ ራሳችንን እናስብ ከሆነ የለውጥ ሐዋርያም ሆነን እንችላለን ብለን እናስብ ከሆነ ራሳችንን በትክክለኛው የትምህርት ሂደት ውስጥ ራሳችንን መከተት አለብን። ከተላላቆቻችን ስር ሆነን ምን ያደረጉ ናቸው የለውጥ ሐዋርያቶች? ለምን ዛ ጋር ደረሱ? እንዴት ደረሱ? ብለን ማሰብና ለዛ ራሳችንን ማስገዛት መቻል አለብን።